ሃይማኖት በፈጣሪ ቢላት ልቦ ይራራል። ነጭ ወደ ተክለ ሃይማኖት የለ መብርሃን የለ ድንግል የለ ምንም ብትላት ከደወለ ደወለች ነው። አበሻ ይሻልሃል። በአላህ በራሴ ይመጣል በነብዩ በምን ብትል ትድናለህ። እኔ ይሞላለሁ። በቃ ቤታ ምን ነው እሽቅ ጥርጥር ብሎብሻል። ነጭ ከፈለክ እንግዲህ ነጭ። አረ ቤታ ተረጋጊ። ዛሬ በሙቋኑ እንዲቃምሲው ዴታም እያወራሁ እንዴ ሰውዬውን ራሱ ቅመዋል። ሮሚ አንቺ ብቻ ንገረኝ፣ እያወራሁ ነው እንዴ ሮሚ? ኧረ ፋይነሽ ለራሱ ብለሽ ነው የነገርሽ። እጅ ቤት አረገች። ታምጃውን ትሆኛለሽ። ሰርግ ተጠርታል። የሮሚን ሰርግ ሞት አልተጠራውም፣ ግን እንትን የሆነ ጭምጭምታ ሰምቻለሁ። ሲደርስ ትጠራለህ። ገና ነው፣ ዝም በለው። እንዴት ወዳለው ክትፎ ወዳለው በላለሁ። አንቺ ሮሚዬ ታውቂያለሽ? አረ ወይኔ ሮሚዬ ሳልነግርሽ እንትንሽ እኮ ነው። ጉራጌ ምንቄ ጉራጌ እኮ ነው። እኔ አዲስ አበባ ልጅ ነኝ። ዘር የለኝም፣ ብሄር የለኝም። ቤት አታውቅም። አይ አዲስ አበባ ልጅ ነው። ቢሆንም ግን ያው አዲስ አበባ ልጅ ቢሆንም ዘር አለኝ። ጉራጌ ነኝ። 7 ዘሬ ጉራጌ ነኝ። ሲገላበጥ ፕራውድ ኦፍ ያሾፋል እንዴ? አዲስ አበባ ልጅ ነኝ፣ ዘር የለኝም። የአዲስ አበባ ልጅ ዘር የለንም ያለ ማን ነው? ዝርያዎች ተጣሉ ጎበዝ። አቤት የአዲስ አበባ ልጅ ሆነሽ ቤተሰቦችሽም አዲስ አበባ ከተወለዱስ ምንድን ነው የሚባለው? እስቲ የዘር ግንዳቸው አላ 7 ቤት ቁጥር አላቸው። ዘር ግጥም አርገዝ የአያቴ ስም እኮ ገብሬ ነው ጋይስ። እና ገብሬ ድብልቅና ድብልቅ ጉራጌ አውቃቸዋለሁ። ሞዛሪ አታመልጥም ግን አይ እንትን ነኝ። በጉራጌነት ታፍራለህ እንዴ? ጉራጌ ከሆንክ ታፍራለህ? ወደ ዘር ጉራጌ ነህ። ምንም የሚያሳፍር ነገር የለም። ጉራጌ ነህ። እኔ 7 ዘሬ ጉራጌ ነው። በእናቴም በአባቴም 7 ቤት ቅልጥ ያልኩ ጉራጌ መሆን በቃ ምን ልበል፣ በጣም ፕራውድ የማደርግበት እግዚአብሔር ከሰጠኝ ነው። ጉራጌ ነኝ። የአዲስ አበባ ልጅ ነኝ። የብሔር ችግር የለብኝም።